የአስመራ ትውልድ ናቸው። አስመራዎች ሃሌሉያ። ከትግራይ ያላችሁ እንደ ከትግራይ እስቲ ወደዚህ ውጡ። ትግራይ ከትግራይ ወደዚህ ውጡ። አንድ ላይ እስቲ እንደምን ታጥብ ጨባለው ሹፕ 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 የታን የታን ውጫጭ ወንድምታ ዊ ሰውኛ ስነጋገባ የታጅ ወጆ ጆጆ
ሃሌሉያ! ጌታ ይባረክ። ይችላል። አሜን አሜን። ነው አስተውሳለሁ። በእናሴ ወር ውስጥ ከኤርትራ ቀጥታ ፕሌን እንደሚመደብና በጉዞ ላይ ስንት ደቂቃ እንደሚፈጅ ማነው ከነ ደቂቃው ነው። ከአስመራ ተነስተው እስከዚህ ድረስ ከነ ደቂቃው ነው። እንግዲህ በቅርብ ቀን ድጋሜ እናሳያቸውና ከነ ደቂቃው ማለት ነው። ይሄም ያክል ደቂቃ ትራንስፖርቱ ክፍያ ይሄም ያክል ተብሎ ማለት ነው። ገና ናሴ ውስጥ ጌታ እንደ ቃሉ ነው። እስቲ አሜን አሜን። እንደ ቃሉ ነው። አሜን። እንደ ቃሉ ነው። አሜን። ዛሬ ደግሞ በርካታ ትንቢት አለ። ስለ ኢትዮጵያ እናገራለሁ። አሜን። ከእናንተ ውስጥ በጣም ደስ ያለው ማን ነው? ሃሌሉያ! ቆይ እኔ የምልህ ምን አንተ በጣም ደስ አለ? አባቴ ላገኘው ነው፣ ቤተሰቤ ላገኝ ነው፣ ጌታ ሊመለክ ነው። በወንጌል ታስሬ ነው የወጣሁት ከሀገር። አሁንም እዛ በወንጌል ታስራለች። ቤተሰብ የሆኑት ስቃይ ውስጥ ነበረ። ጌታ አሰበኝ፣ ጌታ አሰበኝ። አሜን። በወንጌል ምክንያት የታሰሩ ሁሉ ማለት በቅርቡ ይፈታሉ። አሜን ነው ወይ? 100% እርግጠኛ ሆኜ እናገራለሁ። በአስመራ ከተማ ላይ በየስቴዲየም በየሰፊ ቦታ ሁሉ ኮንፈረንስ ይወጣል። አሜን። ጌታ ይችላል። ከእናንተ ማን መናገር የሚፈልገራ ይህን ቻንስ ካገኘው እኔ እንደሚለው ነገር አለ የሚል ሰው አለ? ከእናንተ ከቆማችሁ ከሁላችሁ ውስጥ ማን ነው ይህን ቻንስ ካገኘውማ ጌታ ይባረክ እኔ የምናገረው ነገር አለ የሚል ሰው ካለ? እሺ ያው እኔ ማለት የምፈልገው ነገር እኔ በዚህ ሰዓት ላይ በጣም ደስ እያለኝ ስለሆነ ነው። ምክንያቱም እኔ በላይፌ ላይ ብዙ ነገር አይቻለሁ። ገና ብዙም አልሄድኩም፣ ግን በአቅሜ ብዙ ነገር አይቻለሁ እና ከምፈልገው ማንነት ከማውቀው ማንነት ወጥቼ ሌላ መንገድ ላይ የነበርኩ ሰው ነኝ እና በዚህ ሰዓት ላይ ማለት ኔክስት ዊክ ባለፈው ሳምንት የሆነ ነገር ተገልግያለሁ፣ ቃል መጥቶልኛል እና እኔ በዚህ ሰዓት ላይ በጣም ደስ እንደሚለኝና ጌታ አይዞ እንዳለኝ እንደተሰማኝ ለመግለጽ ፈልጌ ነው በዚህ ሰዓት የወጣሁት እና በጣም ደስ ብሎኛል። ሃሌሉያ! የጊዜ ሰው አንተ የምትለው ጉዳይ ካለ ባንዲራም ይዛ ለምን እንዲያስክ በዚሁ አጋጣሚ ከሁሉም በላይ ያስደነቀኝ እኔ የዛሬ ዓመት ይሄ የምህረትና የመልካም ዜና ዓመት ሲባል ለብዙዎቻችን የማይታሰብ የማይገመት ነበር። እነሆ ከነሐሴ እስከ ነሐሴ ይህ ሁሉ ነገር ሆኗል። ክብር ለኢየሱስ ይሁን፣ ክብር ለእግዚአብሔር ይሁን። ስለ ኢትዮጵያና ስለ ኤርትራ ብዙ መልእክት መጥቶ ነበር። እዚህም በሐዋርያው እስራኤልም በነቢይ አብዲም በተለያዩ አገልጋዮች እሱ ነው የተፈጸመው። እግዚአብሔር ደግሞ ለእኔም ራሱ አራት ጊዜ በህልም አሳየኝ። ኢትዮጵያና ኤርትራ ወደ ሰላም እንደሚመጡ እንደሚወያዩ፣ የእኛ ጠቅላይ ሚኒስትርና የእነሱ ፕሬዚዳንት ተቃቅፈው በአደባባይ ሲሄዱ ሁላ እኔ ራሴ አይቻለሁ። ክብር ለኢየሱስ ይሁን። ስለዚህ ይሄ ዘመን የወንጌል ዘመን ነው። የወንጌል ዘመን ለኢትዮጵያ መጥቷል። የነቢያት ዘመን ነው። ነቢያቶች የሚኮረቆሙበት አንገት የሚደፉበት ሳይሆን ነቢያቶች የሚፈለጉበት እነ ሐዋርያው እስራኤል ሜጀር ሐዋርያ እስራኤል አይተናል። ከነሐሴ እስከ ነሐሴ ዛሬ ፓርላማ ላይ ነቢያቶች አሉ። በቃ ሰይጣን ድብን ይበል፣ እርር ይበል። ፓርላማ ገብቷል፣ ቤተ መንግስት ገብቷል። ምን ያልተፈጸመ ትንቢት አለ? እስቲ አምና ከተነገረው ውስጥ ሁሉም ተፈጽመዋል። ክብሩን ኢየሱስ ይውሰደው። በጣም የተሐጉሰ ናኹም ስለ ዘራኹ መጀመሪያ እግዚአብሔር ገጽኩም ስለ ዘራየኒ እግዚአብሔር ያመስግናለሁ።
ኤርትራን ኢትዮጵያን ካሐደ ስለዝገበረው የመስገናለሁን እግዚአብሔር እግዚአብሔር አብ ነገር ይገርልና እግዚአብሔር በእውነት በስደት ብዙሕ ዕድሜ የሐሊፋነ ኣብ ሱዳን ዓብያነ ይፈልጥን ኤርትራ ኢትዮጵያ ግን ኢትዮጵያ ዘረአየኒ እግዚአብሔር ስሙ ይባረኽ። ከምኡ ድማ ብሃገረይ ከምዚ ኢሉ እግዚአብሔር ብክብሪ ስለ ዝኣክበኒ ሕጂ ሰናይ ናይ ሃገረይ ስለ ዘረአየኒ ስሙ ይባረኽ። ሓዋርያ እስራኤልካ ብጣዕሚ እየ ዘፍቅሮ እዚ ኩሉ ትንቢት ኣብዚ ቸርች እዚ ብዛዕባ ኤርትራ ዝግበር ኩሉ ብእውነት እግዚኣብሔር በብሓደ ስለ ዝፈፀሞ ክብርን ኢየሱስ ይኹን። ብእውነት ዘይእመን ነገር ብእውነት እግዚኣብሔር ገይሩ ካብ ንሓስቦ ንላዕሊ ስለ ዝገበረ እግዚኣብሔር ክብሪ ሃብዎ። ንእግዚኣብሔር ክብሪ ኣምጡ። ሃሌሉያ። ኢየሱስ ጎይታ እዩ። አምላክ ሰናይ እዩ። ኤርትራ አምላክ ስለ ዘበጻሕካ ክንምስግን ኣለና። አምላክ ሰናይ ገይረሎሞ ሃጉስና ኣለና። ኢየሱስ ጎይታ ነው። ኣነ እንኳን ኤርትራዊ ኣይኮንኩን፣ ነገር ግን ኣምሃራይ ወይም ኢትዮጵያዊ እየ። ዋናው ዓላማ እንታይ እዩ? ኣነ ጎይታ ክቀበልካ ኣለኹ። ጎይታ እንታይ ገርኒ ኣብ ኢትዮጵያ ኣምፅኒ፣ ካብ ኢትዮጵያ ድማ ኤርትራ ወስድኒ፣ ካብ ኤርትራ ንጅዳ ስለ ዘብፅሓኒ ሐዋርያዊ ተልእኮ ስለ ዘለኒ ጥራይ ወፂእ ኣለኹ ኣብዚ መድረክ ማለት እዩ። ኢየሱስ ጎይታ እዩ። እኔ ማለት የምፈልገው እኔ ኢትዮጵያዊ ነኝ፣ ነገር ግን እግዚአብሔር ጌታን እንዳገኘሁኝ በመንፈስ ቅዱስ ኃይል ከሱዳን የተቀበል ጌታነን ወደ ኢትዮጵያ መጣይ፣ ከኢትዮጵያ ወደ ኤርትራ ወሰደኝ፣ ከኤርትራ ኒጀሪያ ወሰደኝ። ይህች ጊዜ ዛሬ ስለደረሰች ኮንፍራንስ እዛ እንዳለ ሲነገር እኔ በዛ ቦታ ላይ የመጀመሪያ ሐዋርያ ሁኜ እንደሚገለጽ ስለወቁና ድምፅ ስለመጣልኝ በዚህ ምክንያት የወጣሁት ኢየሱስ ጌታ ነው። ምክንያቱም እግዚአብሔር አምላክ የተናገረው የሚፈጽም አምላክ መሆኑን ስላወቅኩና ስለተረዳሁ አሁን ደስ ብሎኝ ወጥቻለሁኝ። ለምን ሲባል እግዚአብሔር ሐዋርያዊ ተልእኮ ኤርትራ ውስጥ እንደማገለግል ስለተናገረኝ ጊዜን ስላመጣ ደስ ስላለን የመጣው። ኢየሱስ ጌታ ይባርካችሁ። ኢየሱስ ጌታ ነው። ለጌታ ክብር አምጡ። ሃሌሉያ። እሺ፣ መጀመሪያ እግዚአብሔርን አመሰግነዋለሁ። ይህን ትንቢት መጀመሪያ ሲመጣ በእኔ ላይ ነበር የመጣው። እዚህ ያላችሁ ታስታውሳላችሁና በቅርብ ጊዜ ኢትዮጵያና ኤርትራ እንደምታረቁና እንደማስታረቅ ሲነገረኝ በጣም ነበር ደስ ያለኝና ይህንን ነገር እንቁቅልሽ ሆኖኛል። ማለት ማመን እስካሁን አላመንኩም። ማለት በዚህ በአጭር ጊዜ ይሆናል ብዬ አላሰብኩምና እግዚአብሔርን አመሰግነዋለሁ ማለት ነው። እና ማለት በጣም በጣም ከአይምሮ በላይ ሆኖብኛል። መጀመሪያ ይህንን ኢሳያስ አፈወርቅ የእርቅ ሰላም እንትን ሲል መጀመሪያ ይመጣልኝ ነቢይ እስራኤል ነው። እና በቤቴ ቁጭ ብዬ ነበር ያን ነገር እየተከታተልኩት የነበረ በትግርኛ እያወራ ነበር። እና ብቻ እግዚአብሔር አመሰግነዋለሁ። እግዚአብሔር እንኳን አመስግኖት ነቢይ እስራኤል አሁን እስረኞች ይፈታሉ ብለዋል እና እስረኞች መፈታት አይደለም እኔ የምጠብቀው ኢሳያስ አፈወርቅ አገልጋይ ሆነው ማየት ነው የናፈቀኝ። እና በዚህ አጋጣሚ ልነግራችሁ የምፈልገው በእርግጠኝነት ነው የማወራችሁ፣ ኢሳያስ አፈወርቅ ይሞታል ብሎ ሲናገሩኝ እኔ ኢሳያስ አፈወርቅ ሂጄ ወንጌል ነግሬው ወደ ጌታ እንደሚመጣ እግዚአብሔር ስለተናገረኝ ኢሳያስ አፈወርቅ አይሞትም እሱ የእግዚአብሔር ልጅ ነው እያልኩ አውጅ ነበርና እመሰክር ነበር። እና በእርግጠኝነት ነው የምነግራችሁ ኢሳያስ አፈወርቅ ከፕሬዚዳንት ከባለስልጣናት ወርዶ አሁን የእግዚአብሔር አገልጋይ እንደሚሆን 100% ልነግራችሁ ፈልጋለሁ። እና በዚህ አጋጣሚ ኤርትራ ውስጥ ላላችሁ ሁላችሁ ከዛ ገና መጀመሪያም ስልክ እንኳን ሳይደወል በውጭ እንትን ልኝ ነበር ማለት እየደወሉ በጣም አገኛቸው ነበር። ኤርትራ ያሉ ቅዱሳኖች በጣም ብዙ ጊዜ አወራቸው ነበር በውጭ ስልክ ማለት ነው። እና በዚህ አጋጣሚ ኤርትራ ውስጥ ላላችሁ እንኳን ደስ አላችሁ፣ እንኳን ደስ አለን እላችኋለሁ። አመሰግናለሁ።
በመጀመሪያ ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር አምላክ ድንቅ አምላክ ነው። እግዚአብሔር አምላክ ድንቅ አምላክ ነው። እስቲ እጃችሁን ዘርጉና ለዚህ ለልጄ ለዚህ ለነብይ እግዚአብሔር ይባርክ ጸጋውንም ደርቦ ይስጥህ በሉልኝ። አንዴ እግዚአብሔር ይባርክ ጸጋውንም ደርቦ ይስጥህ። ምክንያቱም እኔ ኢላማ አለኝ። ምክንያቱም እኔ የኤርትራ መገናኘት አይደለም። ምክንያቱም እኔ ያየሁት ነገር አለ። የዛሬ ዓመት አብዲ ተናገረ። የዛሬ ዓመት በእስራኤል ተናገረ። ያ ትንቢት ነው ስጋ የለበሰው። አሚን በሉ እስቲ። እኔ ልናገር ይሄን ሁለት ጊዜ ልናገር ሶስት ጊዜ ልናገር ይችን ቃል ልናገር ሁል ጊዜ መሮጥ ጥሩ አይደለም ብዬ በነብይ ፊት ብዬ ፈርቼ ዝም አልኩኝ። እግዚአብሔር ድንቅ ነው፣ ግን ይችን መድረክ ከፈተልኝ። እግዚአብሔር አምላክ ድንቅ አምላክ ነው። የነዚህን ሰዎች የነዚህን ታምር የነዚህን ወንድሞቼ የነዚህን ልጆቼ የነዚህን የዚህን ልጅ ደግሞ ይህን አሁን እኔ ትናንትና ይዤ ነው ለልጄ እሰጣለሁ ብዬ ገዥቼ ያመጣሁት የአብይ እንትን ነው። ማን ነው? ቁልፍ መያዣ ነች። ስለዚህ እግዚአብሔር ለዚች ምድር ላይ እነዚህን ልጆች ስላስነሳ እግዚአብሔር አምላክ ለዚች ምድር ላይ እሱ ብቻ አይደለም፣ ብዙዎቹን ነቢያት አምጥቷል። ይሄ ልጄ ደግሞ ልጅ እንዳይመስላችሁ እኔ ያየሁት ራእይ አለኝ በሱ ላይ። ራእይ ያየሁት ምንድን ነው? እንደዚህ ወንበር ላይ ተሰብስቦ እንጀራ የሚያድል አየሁኝ። ለእኔ ደግሞ እንጀራ ሰጠኝ። ያ ሳያልቅ ሁለተኛ አምጥቶ ሰጠኝ። ምን ሲሆን ነው የምታዩት? እነማን ነብይ ሆኑ? ከዚህ እነማን ነው እንጀራ የተቀበሉት? ያን ነው ያሳየኝ እግዚአብሔር አምላክ። ደግሞ የኤርትራን ደግሞ እሱ ተናገረ። አብይ ማነው ልጄ ተናገረ። እሱ ተናግሮ ቤት ተሰርቶ ከጎኑ ላይ ይሄ በረንዳው ነው። በረንዳው ሳይሰራ እንዴት በረንዳው ሳይሰራ ተባለ? ያ በረንዳ ሲሰራ አሁን እኔ ያናጼ ሙያ አለኝ። ይሄማ የኤርትራዎች ቤት ነው፣ የኤርትራዎች መገናኛ ቤት ስለሆነ ይሄ ተገናኝቶ ይሰራል ብሎ ተናገረኝ እግዚአብሔር። እግዚአብሔር አምላክ ድንቅ አምላክ ነው። እነዚህ ወንድሞቼ ተሰቃይተዋል። ከጎረቤቶቻችን ስንት ሰው ሂደዋል። እነዚህ ያሉ ይሆናሉ። ስንቱ አልቅሷል። ልጆቼ ሆይ ለዚች ምድር ላይ እግዚአብሔር በዚህ ልጄ ላይ ተናግሯል። በእውነት እላችሁ እኔ እድለኛ ናችሁ። ከዚህ ቸርች ያላችሁ ልጆች፣ እዚህ ቸርች የመጣችሁ ሰዎች እድለኛ ናቸው። ምክንያቱም በእግዚአብሔር ሰው፣ በእግዚአብሔር ነቢይ፣ በእግዚአብሔር ስም እዚህ ላይ ቁጭ ብለን ስንሰማ እኮ እስራኤሎችን ምንድን ነው ያላቸው እግዚአብሔር አምላክ? ቁጭ ብለው ሲሰሙ እኮ እዛ ላይ እኔ ቁጭ በሉ እናገራችኋለሁ ነው ያለው እኮ። ተናገረን እኮ። ሌላ ታምር የለም እኮ። እስቲ እግዚአብሔር ይባረክ በሉ። እግዚአብሔር ይባረክ። እግዚአብሔር ይባረክ በሉ። እግዚአብሔር ይባረክ። እስራኤልን ዘር ከማን ዘሩ? ከነ አባባ ከነ ጋሼ ከወዳ ከነሱ ነው የወጣው። አንድ ነገር ልንገራቸው፣ ከዚህ ቤተሰብ የሆነ ነገር፣ አንድ ጥቁር ነገር አየሁኝ። ከጋራ ከመሬት ተቆፍሮ ይወጣል። ያ ጥቁር ነገር ደግሞ የሚወጣው በጣም የሚያብረቀርቅ ነገር የሚያብረቀርቅ፣ እኔ አልማዝ አላውቅም። እዛ ላይ ሲወጣ ምን ያለሁኝ? ይቺ መጽሐፍ ሁሉ ከታች ያለችው እሱን አሳየኝ። እሱን ካሳየኝ በኋላ ይሄ ነገር ምንድን ነው ብዬ ስል ልክ እስራኤል ከነ ባለቤቱ ፎቶ ከዛ ላይ እንደዚህ አድርጎ ያሳየኛል። ልክ መልኩ እንደሚለው እስራኤል ከዛ ትበልጣለህ። እኔ ልጅ ያየሁት ከዛ ትበልጣለህ። ጌታ ያሳየኝ ከዛ ነው የምትበልጠው። አሁን የምትለው በላይ ነህ አንተ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ይሄ ቤት ለምን እንደሆነ ገባችሁ? ለምን መቀየሪያ እንደሆነ ገባችሁ? ዲናሞ መቀየሪያ፣ ቴስታታ መቀየሪያ። ሹፌር የሆናችሁ ታውቃላችሁ። ዲናሞ ቴስታታ ስንት ነገር ነው። ሞተር መቀየሪያ ነበረ። ዛሬ ግን የጌታ የኢየሱስ ክርስቶስ ልጆች ጭንቅላት መቀየሪያ ሆነ።
ዛሬ ግን እንደዛ ሆነ። እግዚአብሔር አምላክ የተባረከ ይሁን። በእውነት እኔ መላለሳለሁ፣ ካለም ገና መላለሳለሁ። መታወቂያ የልጄ ማነው አንሰጥም አሉኝ። እሱ ጸልየልኝ እፍ አለ። ከልጄ መታወቂያውን ሳይወስዱ ጋይ ፍስሐን አወሰድ አሉኝ። ልጄ ዘይት አፈሰስኩለት። የዲስክ መንሸራተት አለው። ዲስቱ እሱ ላይ ከሆነ በኋላ ደህና ሆነ፣ ተሻለው። ፍርድ ቤት ሚስቱ ከሰሰችው። ዘይት አፈሰስኩለት። ጸጋ አንተ ጋር ይሁን፣ ሁል ጊዜ ታሸንፋለ ብዬ ዘይት አረግኩለት። እሱ ባለቤቱ ጋር ተካሰው። ከተካሰሱ በኋላ አግብቶ ተፋተው ነበረ። ከተፋቱ በኋላ ይቅር በል የኔ ልጅ ብዬ አስታረቅኩ። ከታረቁ በኋላ ከሰሰችው። እንደገና መኪና ሲገዛ ማነው ገልባጭ መኪና ሲገዛ ተፋትቼ እካፈላለሁ ስትል እንደገና ከሰሰችው። ይሄ ዘይት አለ። እኔ የማመልከው ጌታ አያስነካም ገንዘብ አልኩኝ። አንቺ መጀመሪያ የጋብቻ ወረቀት ሳልተቀየረ የመጀመሪያው ፍች አይገባሽም ብሎ በነፃ ተሰናበተ። አጨብጭቡልኝ አንድ ጊዜ። ስለመጣሁ ነው፣ ይኸውላችሁ፣ ስለረገጥን ነው። ይሄን መሬት አትናቁት፣ ይሄን መሬት አትናቁት። ምን ልበላችሁ፣ እግዚአብሔር ድንቅ አምላክ ነው። እነዚህን ደግሞ አንድ ጊዜ እግዚአብሔር ይባርካችሁ በሉና እግራችሁን እነዚህ ኤርትራዎችን በሙሉ ጌታ ይባረክ። እንግዲህ አሁን ዛሬ ሳያችሁ ዝጋ ጥቂት ሰዎች አላችሁና ዛሬ የጠራችሁ ለምንድን ነው? አንድ ቃል አውጣለሁ፣ ከተማን ትወርሳላችሁ። አሜን፣ ሃሌሉያ። የጌታ በኢየሱስ በእናንተ ምክንያት ከተማ ሁሉ ይቀየር። አሜን ነው ወይ? አሜን ነው ወይ? ታየኝ። እንግዲህ ከዛ የመጡ እዚህ ጋር ትንቢት ሲናገሩ ከዚህ ሰዎች ወደዛ ሲሄዱ ያለው አንድነት ሁሉ ታየኝ። ሌኖ እሺ፣ ይህን ከዶክተር አብይ ትናንትና መስቀል አደባባይ ሲያልፍ እሱን አየሁኝ። እኔ ተመኘሁኝ ይችን ቁልፍ ለልጄ ወስጄ እሰጣለሁ። ምክንያቱም ከማንም ምናልባት ማነው ስሙ ይሄ ከዚህ ከኛ በታች ያለው ትንቢት ሲናገር ሰምቻለሁ። መጀመሪያ የኔ ዓመት የኔ ልጅ ስለሆነ የኔ ነብይ ስለሆነ የተናገረው እነሱም የኔ ነብይ ናቸው። ግን ይችን ቁልፍ ለልጄ እሰጣለሁ ብዬ ተመኝቼ ነበረ። መጀመሪያ ሳነሳት አንድ አለኝ፣ ግን ይቺ የልጄ ነች ብዬ ነው ያመጣሁት። የነብይ የእሱ ቁልፍ ነው ያላት። አጨብጭቦ ለጌታ ክብር አምጡ። አሜን። ሚገርም ነው። ቁልፉ አለ መኪናውስ ይመጣል። ችግር የለም። ጌታ ይባረክ። ክፉ አገኛችሁም፣ ጸጋ ባህል ያገኛችሁ፣ በሰው ሁሉ ፊት ጌታ ማጎስ ይሁንላችሁ። በኢየሱስም ተባርካችኋል። ቁጭ በል እስቲ ሰይ